የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ ረቂቅ አዋጅን በተመለከተ አጭር ማብራሪያ እንደሚከተለው አቀርባለሁ። ሰላም ጤና ይስጥልኝ። እንግዲህ ሰሞኑን ሶሻል ሚዲያ ላይ ሲራገብ የነበረው ጉዳይ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነገግ አዋጅ ቀረበ በህዝብ ተወካዮች ምክር ቤት የሚል ሪፖርት ያወጣውን ዘገባ ይመለከታል። ለመሆኑ በዮሐንስ አንበርብር የተዘገበው ይህ ጥንቅር ምን ይመስላል የሚለውን ነገር ሙሉውን በንባብ አቀርብላችኋለሁ። በጥፋተኝነት ላይ የተመሰረተ ንብረት የመውረስ ድንጋጌም በአዋጁ ተካቷል። አዋጁ የሚጸድቅ ከሆነ 10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናል ይላል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበት ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀረበ ይላል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለህዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። የረቂቅ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል። እነዚህም መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ የተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኘው ከነበረው ህጋዊ ገቢ ጋር የማይመጣጠን ሲሆን የንብረቱ ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው ይላል። ይህ ሁኔታ መኖሩ ሲታወቅ ወይም አቃቢ ህግ ምክንያታዊ ጥርጣሬ ሲኖረው የፍትሐብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በህጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል። ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቢ ህግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ህጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌ ያመለክታል። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት ማስመለስና መውረስ የሚቻልባቸውን ሁኔታዎች የሚዘረዝሩ አንቀጾች ይዟል። በዚህ መሰረትም ምንጩ ያልታወቀ ንብረት የሚመሰረትበት ሁኔታ አስመልክቶ የሚከተለውን ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረው ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡን በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመኖራቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ገንዘብ እንደ ምንጭ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል ይላል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን አዋጁ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌ ያመለክታል። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቢ ሕግ የጽሑፍ ጥንቅ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውንም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎች በማያያዝ በአንድ ወር ጊዜ ውስጥ በጽሑፍ ለአቃቢ ሕግ ማቅረብ እንዳለበት ያመለክታል። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ህጋዊ መሆኑንም እንዳለበት ተደንግጓል። ማስረጃዎችን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቢ ህግ
አቤቱታ ሊራዘም እንደሚችል ሆኖም የጊዜ ገደቡ ከስድስት ወራት በላይ እንደማይበልጥ ረቂቁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ የተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎችም በረቂቅ አዋጁ ተካተዋል። ረቂቅ አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል ፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህ መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቢ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌ ያመለክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ ሊቀርብ የሚችልባቸው ሁኔታዎች በረቂቅ አዋጁ የተዘረዘሩ ሲሆን ከእነዚህም መካከል አንዱ በወንጀል ድርጊት የተጠረጠረ ወይም የተከሰሰው ሰው ሲሞት፣ ሲያመልጥና ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር ነው። እንዲሁም በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ ማሰጠት ሳይቻል ሲቀር የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለመስጠት የሚያስችል የማስረጃ ምዘና መስፈርትን የማያሟላ ከሆነ ከወንጀል ድርጊቱ ጥቅም ስለመገኘቱ ምክንያታዊ ጥርጣሬ ሲኖር ተከሳሹ ምህረት ሲደረግለት የቀረበበት ክስ በማንኛውም ምክንያት ሲቋረጥ ተጠርጣሪው በወንጀል ያለ መከሰስ መብት ያለው እንደሆነ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ ይችላል። በተጨማሪም የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገኝና በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ እንደሚችል ረቂቅ አዋጁ ያመለክታል። የወንጀል ቅጣቱ በይቅርታም ወይም በምህረት ቀሪ የተደረገለት፣ የተገደበለት ወይም በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊቱ የተገኘውን ንብረት ለመውረስ ለሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደማይችልም ረቂቅ ያመለክታል። የህዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ውይይት ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት የሰጡ ሲሆን አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ ነው። ይሁን እንጂ ረቂቅ አዋጁን ለዝርዝር እይታ እንዲመራ ድምፅ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምፅ ሰጥተው ረቂቁ በዝርዝር እንዲታይ ለህግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል ይላል ሪፖርተር ያቀረበው ዘገባ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ ረቂቅ አዋጅን በተመለከተ አጭር ማብራሪያ እንደሚከተለው አቀርባለሁ። የኢኮኖሚ ወንጀል በሀገራችን ኢኮኖሚ ጥቅም ላይ ከፍተኛ ጉዳት እያደረሰ ከመሆኑን ባሻገር ምንጩ ያልታወቀ ንብረት በግብር ስርዓት፣ የውጭ ምንዛሬ፣ የገንዘብ ዝውውር ስርዓትና የውጭ ቀጥተኛ ኢንቨስትመንት ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ ይገኛል። ከዚህ አኳያ ኢትዮጵያ ራሱን የቻለ በወንጀል የተገኘ ሀብትን የሚመለከት ሕግ ባይኖራትም በተለያዩ አዋጆች ስር በወንጀል የተገኘ ሀብትን ስለማስመለስ በተመለከተ ተፈጻሚነት ያላቸውን ድንጋጌዎች ተካተው እናገኛለን። በመሆኑም ይህንን ወንጀል ለመከላከልና ለመቆጣጠር ወጥና ራሱን የቻለ የንብረት ማስመለስና አስተዳደር ህግ በማስፈለጉ ይህ ረቂቅ አዋጅ ቀርቧል። የረቂቅ አዋጁ ዋነኛ ዓላማ የወንጀል ፍሬ የሆኑ ንብረቶችን፣ ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የህግ ማዕቀፍ በማበጀት ማንኛውም ሰው ከህገ ወጥ ድርጊት ማንኛውንም አይነት የኢኮኖሚ ጥቅም እንዳያገኝ ለማድረግ የሚያስችል የንብረት ማስመለስና ማስተዳደር ስርዓት መዘርጋት ነው። ረቂቅ አዋጁ ጠቅላላ ድንጋጌዎችንና ልዩ ልዩ ድንጋጌዎችን ጨምሮ በ8 ክፍልና በ57 አንቀጾች የተዋቀረ ሲሆን ምንጩ ያልታወቀ ንብረትን ማስመለስ፣ በንብረት ማስመለስ ሂደት ምርመራ የሚከናወንበትን ሁኔታ እና ስነ ስርዓት፣ ንብረት ስለማገድና ስለመያዝ፣ ንብረት የመውረስ እንዲሁም ስለ ንብረት ማስመለስ ዓለም አቀፍ ትብብርን የተመለከቱ ድንጋጌዎች ተካተው ይህ ረቂቅ አዋጅ ቀርቧል። በመሆኑም በደንብ ቁጥር 6/2008 አንቀጽ 53(4) እና በሕግ አወጣጥ መመሪያ ቁጥር 11/2000 አንቀጽ 17(1)(ሀ) መሰረት የተከበረው ምክር ቤት የበኩሉን ሀሳብ አክሎበት ረቂቅ አዋጁን ለዝርዝር እይታ ወደሚመለከተው የቋሚ ኮሚቴ ተመርቶ ሪፖርትና የውሳኔ ሀሳብ እንዲቀርብበት ይህን አጭር ማብራሪያ አቀርባለሁ። አመሰግናለሁ።
እናመሰግናለን። በማብራሪያ የሚቀርቡ አስተያየቶች ወይም ጥያቄዎች ካሉ አመሰግናለሁ። የተከበሩ አፈ ጉባኤ፣ በወንጀል የተገኘ ንብረትን ለማስመለስ የቀረበው ረቂቅ አዋጅ አንዳንድ ግልጽ ቢሆኑ ወይም ቢስተካከሉ የምላቸው ጉዳዮች ላይ ሀሳብ ለመስጠት ነው። አንቀጽ 9 ትርጓሜ ላይ ፋይናንስ ነክ ያልሆኑ የተሰየሙ የንግድና የሙያ ስራዎች ማለት የሚከተሉትን ያጠቃልላል ብሎ የሙያ ስራዎች ማለት ይህንን በደንብ ያዙልኝ። የሪል ስቴት አልሚዎች፣ የሪል ስቴት ወኪሎች፣ ደላሎች፣ የተከበሩ ድንጋዮች ወይም የከበሩ ብረቶች ነጋዴዎች እያለ ይሄዳል። ይሄ መነሻችን ስራዎች ነው፣ ሰሪዎችን አይደለም። እና በአግባቡ የተቀመጠ ትርጉም ነው የሚል ሀሳብ የለኝም። የሙያ ስራዎች ብሎ ከዚያ በኋላ ደላሎች፣ የሪል ስቴት አልሚዎች እያለ ስለመሄድ የቋንቋ ጉዳይ ቢስተካከል የሚል ሀሳብ ለመስጠት ነው። መ ላይ ከአንድ እስከ አምስት የተቀመጠው ጥሩ ነው፣ በዚያ መልኩ ቢስተካከል። ረና ሰም እንደዚሁ ወደ አድራጊ ከድርጊት ይልቅ ወደ አድራጊው ስለሚመጣ ትርጉም እስከሆነ ድረስ በአግባቡ ይቀመጥ የሚል ሀሳብ አለኝ። ክፍል ሁለት አንቀጽ ሶስት ሁለት ላይ በወንጀል የተገኘን ህጋዊ ገንዘብ ወይም ንብረት ህጋዊ አስመስሎ የሚጠቀም ሰው ከአስር እስከ አስራ አምስት ዓመት በሚደርስ ጽኑ እስራት ይቀጣል ወይም ከአምስት መቶ ሺህ ብር በማይበልጥ መቀጮ እንደሚቀጣ ይደነግጋል። ከአስር እስከ አስራ አምስት ዓመት ማለት በጣም ከባድ ቅጣት ነው። ይህን ተቀብዬ ገንዘቡ ግን በጣም ትንሽ ነው። አምስት መቶ ሺህ ምንም ነው እኮ በአሁኑ ወቅት አንድ በሬ መግዛት እያቃተው ነው። ስለዚህ የሀገርን ያቆረቆዘ የሀገርን ንብረት የጎዳ ሰው ወንጀለኛ ሆኖ ሲገኝ 500 ሺህ ብር በጣም ደካማ ቅጣት ነው የሚል ሀሳብ አለኝ። ክፍል ሁለት አንቀጽ አምስት ላይ ሽብርተኝነትን በገንዘብ መርዳት የሚል ነው ስርስ አለው። ከጸረ ሽብር ህጉ በምን ይለያል ጥያቄ ነው። ጸረ ሽብር ህጉ ላይም እንደዚሁ ያሉ ነገር አሉና በጸረ ሽብር ህጉ ያልተሸፈነ ከሆነ ምናልባት ተገቢ ነው። ካልሆነ መምታታት ሊፈጥርብን አይችልም ወይ፣ ለአፈጻጸም አያስቸግርም ወይ የሚል ጥያቄ ያለኝ። ክፍል ሁለት አንቀጽ ስድስት ላይ ሌሎች ወንጀሎች ብሎ እንደዚሁ በወንጀል የተገኘ ንብረትን በተመለከተ የሚዘረዝረው ጉዳይ አለው እና በዚህ ህግም በጸረ ሽብር ህጉም በፋይናንስ ደህንነት ህጉም እንደገና በሀገራችን የወንጀል ህግም በህገ ወጥ መንገድ የተገኘን ገንዘብ የሚደነግጉ አናቅጽ አሉ። ወደ አንድ ማካተቱ ላፈጻጸም አይሻልም ያስቸገር አይሆንም? በጣም የተበታተነ ህግ ላይ ነው ያስቀመጥነው ይህን ነገርና ወደ አንድ በተጠቃለለ ህግ መቀመጡ ላፈጻጸም ጥሩ አይሆንም የሚል አሁንም ጥያቄ ነው ያለኝ። ሌላው አንቀጽ 14 ላይ ማንነትን የመለየት ግዴታ ብሎ የከበሩ ብረቶች፣ ነጋዴዎች በአገልግሎቱ ከተወሰነው መጠን በላይ የሆኑ ክፍያዎችን ሲቀበሉ ደንበኛቸው ማወቅ አለባቸው። ከተወሰነ መጠን በላይ የሆኑ ክፍያዎችን መጠን ባለው ዓለም አቀፍ የገንዘብ የገበያ ተለዋዋጭነት ባህሪ በዚህ ልክ ነው ብሎ ደንግጎ ማስቀመጥ አሁን ይችላል ወይ? ገበያው አይደለም የሚመራው ጉዳዩን ለአፈጻጸም አያስቸግርም ወይ የሚል ጥያቄ ለማንሳት ነው። በጣም አመሰግናለሁ። አመሰግናለን። ሌላ እሺ፣ ሌላ እሺ። ክቡር አፈ ጉባኤ አመሰግናለሁ። ይሄኛው አዋጅ ያው በሌሎች ቦታዎችም ሲረቀቅ ሲሰራ ትንሽ የቆየ ይመስላል። ወደ እኛ ምክር ቤትም መጥቶ መፍጠን ቢችልና እንደው ከሌሎቹ በተለየ ሁኔታ ይሄ ትልልቅ የመንግስት ሀብት በህገወጥ መልክም የሸሸም እየጠፋም ያሉትንም ሪከቨር ማድረግ የሚያስችል ስለሆነ ልዩ ትኩረት ተሰጥቶ የሚመራለት ኮሚቴ ማየት ቢችልና በተለይ ደግሞ ከፋይናንስ ደህንነት ከዚህ ከመኒ ላውንደሪንግ
ከነዚህ ነባር ህጎች ጋር ተጣጥሞ እንዲሄድ ሌሎች ተዛማች ህጎችንም ኮሚቴው አያይዞ ማየት ብቻና የተጣጣሙ እንዲሆን ቢያረግ ለማለት ነው። አመሰግናለሁ። እሽና አመሰግናለን። እነዚህን አስተያየቶች እና ጥያቄዎችን ጨምሮ ለዝርዝር እይታ ይረቅቀዋጭ ረቂቃዋጭ ቁጥር 22 ህዝባር 2016 ነው። ለህግና ፍትህ ጉዳዮች ቋሚ ኮሚቴ መመራቱን የምንደግፍ። እሺ አመሰግናለሁ። ተቃውሞ 1 2 ድምጽ ታቀበ የለም። ስለዚህ ይህ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ ረቂቃዋጭ ለማጽደቅ የቀረበ ረቂቃዋጭ ቁጥር 22 ህዝባር 2016 ሆኖ በሁለት ተቃውሞ ለህግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል። እንግዲህ ይህንን ጉዳይ በተመለከተ ሐሳብ አስተያየታችሁን ኮሜንት መስጫው ላይ አስፍሩልን። እንግዲህ ይሄ ጉዳይ ገና አልጸደቀም ለሚመለከተው ክፍል ተመርቷል የሚለውና የዛሬው ዘገባችን ይሄንን ይመስላል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ለዚህ ቤት አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ሁኑ። እናመሰግናለን።